ስፍራ የት ነው ተማረከው? አይ ታጎ ይያለፋችሁ አይዟችሁ እኛ እንደናንተ አይደለንም አይዟችሁ አይዟችሁ ሰይ ህፃን ገዳይ እና ደፋሪ ሴት ገዳይ ህገ መንግስቱን አረም የናዳችሁት ህገ እግዚአብሔርንም ነው የደፈራችሁት እናንተ አብይ ህገ መንግስቱን ብቻ አለም የደፈረው ህገ እግዚአብሔርን ለማንኛውም እንደናንተ አይደለንም እኛ ወሰላመታችሁ አይዟችሁ እሺ አይዟችሁ እኛን ገላችሁ አንመታችሁ እናንላችሁ እሺ እኛ ቆሎ እየበላን ነው እኛ ወታደሮች እናንተ ደግሞ በሬ ምን ያበላችሁ አ ታይ አለ ሻብያ ማንኛው ነው የትኛው ነው ሻብያ ወይ ይሄ በይ አለ ኮንዲ ሐረም አብዝሎ ትግራዋይ ይብለ ህማ አፍቲና ይሎ ማርያም ትግራዋይ ይሄድ ነው ይሮ እና አባሽ ትሪ ሐረ እዚህ አባሽ ይሄ ነው ወስቲ ማፈት ወልደ ማዘር ሰላም ነው አሁን ስለላ ምን ይሰራለሁ ታምባንቶ እ ለምን ትሰልላለሁ አልሰላምኩም እ ፈከብና በመውለር ተበላሽቻ እ ስንት ያው ቁሚያን ይሄዲ ለታከመጥቻ አብልተሻል በላሽ ነው አብልታሻን ግን አበላሁ እ የት ነው ታያሽው እ የት ነው እሺ በቃ እሺ ታቢ ሰለልክ ታዲያ ኦ አጉምባር ፈታ አይዞቹ አያኹም ናይና አይዞ ቁርጥ ስትበላ ቆይተ ቢራ ስትጠጣ እንኮካ አሸናፊ አይፈረጥሩ ታይ ወይ ወይ ፍልጦ ትሽፈራ ሆነ ወ አነ ሃው ድራ ያ ጅቡቲ ዝነበርኩ ተአሲረ ዝመጻሁ እንሽ ያ ታመኪና ነው ኦሮሞ ሙኪና ያ ኦሮ ስም ዩኤል የት አገር ልጅ ነህ? የደብረ ዘይት እና ይህን ጦርነት እንዴት ታየዋለህ አንተ? ከመጣን አንድ ወራችን ነው። እሺ የመጀመሪያ ተኩስ ነው ይሄ የተኮሰብን። እሺ ትግራይ ለጥላቶቿ ረመጽ እንደሆነች ታውቃለህ አይደለ? ወርቀት አለኩናል እ የትኛው ነው ደግሞ ትግርኛ ተናጋሪው? ትግሬ ነኝ አለው። አንተ ነህ ትግርኛ ከእዚህ በልካ እና ሰማለ ወልቃይት ይሃል ትችላለ። እንኳን ለማንኛውም እንኳን ሳትሞቱ መጣችሁ። እሺ እኛ ከማንም ጋር ስርዓቱ ጋር እንጂ ከማንም ጋር ጥላት የለንም። ማን ነው ስም አንተ? አዎ ና ወደዚህ እስቲ። እንግዲህ አንተ ህፃን ልጅ ነህ። አሸናፊ ማን? አሸናፊ መስፍን። የማን ልጅ ነህ? የት አገር ልጅ ነህ? ሀረር የተከተማ ሸንኮር የሽመ ቤቱ ጋር የኃይለ ስላሴ ትምህርት ቤት። እሺ እዛ ስንት ጊዜ ሆነ ከገባ ወደ ጦርነት ከሰለጠንክ? ምን ተብለህ መጣ? ተወራለች። እናንተ ነው የወረዳችሁት? እኛ ነን የወረድነው። እሺ የትግራይ የወታደር ኃይል ሚኒስቴር እንዴት ገመትከው? እንዴት አየኸው? ጀግናማ ናቸው። ጀግና ስለሆኑማ አንተ ብለዋል። እና እንዴት ትገምተዋል? እዛ አለ ወታደር የለም ተብላችሁ ነው የምትነገሩት? ብዛት የላቸውም። ጥራት ነው ያለን። ትክክል ነው። ብዛት የለንም። ግን አንድ ሺህ ለአንድ ነው። አየኸው አይደለ? አንድ ሺህ ለአንድ ውጡ። አንተ የት አገር ልጅ ነህ?
ደቡ ቤት ጋር አዋሳ አዋሳ ምኑ ጋር አዎ ማን ተባላለ ስም አበበ ማን አይዞ ምንም አትሆንም እሺ የትግራይ ቲዲኤፍ ምንም ውዴታም ይሁን ግዴታም ምንም አትሆንም ትግራይ ውስጥ እኛ ትግራይ ውስጥ ደግሞ አምስት ያለን አምስት ነው የምንወጣው እኛ ደግሞ እሺ ብዙ ሰው ገደሉ እርስ በራሳቸው ሐላፊዎቹ ናቸው እነሱ ጋር እንገባ ምስሉ ወደ ያለስ ከዱ እነሱ ቆሞ ይደደላል ግቡ ግቡ አረለ ጀርባ ነው የሚመታቹ ግቡ ይያሉ ሐላፊዎቹ ማን ልበል ጋሽ ስምህ የት ሀገር ልጅ ነህ ቤንሻንጉል ጉሙዝ አይዞ እንኳን ሰላም መጣ ወደ ሀገር እሺ አይዞ ትግራይ የማንም የብሔር ብሔረሰቦች ሀገር ናት እሺ እኛ እንደማንም ስርዓቱን እንጂ እናንተን አንጠላችሁም አሰልጣኝ ሙቷን ገና ሐላፊ ሞታን ገና አሁን አብይም ቀኑ እየደረሰ ነው በልሽ ውጣ መቀሌ ተቀምጣ መቀሌት ጋር አየራይ የት ሰፈር እነሱ ናቸው የጠበጡን 17 ኑራን እንዴት አየው የትግራይ ደሴ ዙሪያ የት ነህ አንተ ደሴ ዙሪያ የት